ቃል እንኳን ደህና መጣሽ። እንኳን ደህና ቆየኝ። ተመልካቾቻችን ቃል ማናት ለሚለው ቃል የ26ኛ ባች የዳይጀምስ ተማሪ ናት። ዛሬ ታሪኳን ልምዷን እንዲሁም ትልቀል ማለትና አሁን ምን ይዛ እንደመጣች በደም ታጫውተናለች። ሬዲ ነሽ ቃል? yes እባክሽ ከትልቀልሽ እንጀምር። እሺ ትልቁ ህልሜ ማልቲፕል አዋርዶችን ያሸነፍኩ ኢንተርናሽናል ቤስት ሴሊንግ ኦተር ስፒሪቹዋል ኮችና ሳይኮሎጂስት ነኝ። በየቀኑ በተለያዩ የሶሻል ሚዲያዎች ላይ በሚሊዮን የሚቆጠሩ ሰዎችን ኢንስፓየር እና ኢንፍሉዌንስ እያደረኩ በወር 1 ሚሊዮን ዶላር ያገኘው ነው። ዋው! ሰዎች ተመልካቾች የሚያቁሽ ምናምን ካሉ አሁን ካንቺ ነው መበደር የሚጀምሩት ማለት ነው አይደል? አሁን ዋነኛነት እዚህ የምንሰጠው ነገር ምንድነው? ትልቅ ህልም ላይ ነው። መጽሐፍም ትልቅ ህልም ይላል። ድርጅቱም ዳይድሪምስ ነውና ሁሉ ነገር ላይ ድሪምስ አለ። ሶ በዋናነት ህልም ሴት ማድረግ አንቺ ደግሞ ያንን ፌዝ በደንብ እንደ አስቀመጥሽ ይታያል። ለአንቺ ደረጃ አምስት ያስፈልግሻል። ቴንክ ዩ። ይሄን ህልም ሴት ስታደርጊ ምንድነው መነሻሽ ምክንያትሽ? አሁን በዚህ ሂደት ማለት ነው በዋናነት ትልቅ ችግር ያለው ምንድነው? ሰው ያዋጣል ብሎ የሚያስበው ነገርና ህልሙ ይቀላቀልበታል። ያዋጣል ብለን የምንሰራው አለ ደሞ ትልቅ ህልም ደሞ ምንለው ምንድነው ከውስጥ ምን ፈልገው ምን ወደው ያ ነገር ነው ቆፍረን እንድናወጣ በክላስ ውስጥ የሚደረገውና አንቺም ያን ፕሮሰስ ስላለፍሽ ለምንድነው ይሄን ህልም ሴት ያደረግሽ? ህልሜን ሴት ያደረግኩት በደንብ እንደዚህ ክሊየርሊ ያስቀመጥኩትኝ ድሪምስ ክላስ ከጀመርኩ በኋላ ነው። ከዛ በፊት ግን ውስጤ የነበረ ስኪል ነበረ ለሰዎች ነገሮችን የማስረዳት አቅም አለኝ ብዬ አስባለሁኝ። እና አብዛኛውን ጊዜ ደግሞ በጓደኛም በተለያየ ቦታ ካለኝ ኤክስፒሪየንስ ከላይፌ ካሳለፍኳቸው ቻሌንጆች ተነስቼ ብዙ ጊዜ ምክር ምናምን ለሰዎች እንደዚህ ብታደርጉ እንደዚህ ነው መሆን ያለበት ምናምን እላለሁኝ። እና ከዛ ጋር ሪሌት አድርጌ ነው ሴት ያደረኩት። ሁለት ጥያቄ እዚህ ላይ አለኝ። አንደኛው ምንድን ነው ከዚህ በፊት ከምትሰሪው ነገር ጋር ይያያዛል አሁን ሴት ያደረግሽው ህልም የሚለው? በጭራሽ ምንም አይገናኝም። ኦኬ። ሲቪል ኢንጂነሪንግ ግራጁዌት ነኝ እኔ። ግን ሳቲስፋይድ አልነበርኩኝም ፓሽኔም በለው ፍላጎቱ ስላልነበር ውስጤ ያው ለመማር ያህል ተምሬ ተመርቄ ጥሩ ውጤት ምናምን አለኝ በኢንጂነሪንጉ። ግን ውስጤን ግን ሳቲስፋይ የሚያደርገው እና ማንነቴን የሚገልጽ ነገር አልነበረም። ድሪምስ ክላስ ከገባው በኋላ በደንብ ናቹራል የሆኑ በቃ የራሴ ስኪሎች የምላቸውን ምንም ኤፈርት ሳላደርግ ብዙም ስትራግል ሳላደርግ ውስጤ የነበሩ ስኪሎች ነበሩ እና እነዛ ስኪሎች ደግሞ ከመጣሁበት ላይፍ ኤክስፒሪየንስ እና ካሳለፍኳቸው የህይወት ኤክስፒሪየንሶች የተነስቼ ሰዎችን ኮች ማድረግ እና ቻሌንጅ ሲገጥማቸው ወይ እንደዚህ ዲፕሬሽን ራስን ጥላቻ የመሳሰሉትን ነገሮች ኤክስፒሪየንስ ስላደረኩት በራሴ ያንን ነገር ለሰዎች እያስተማርኩኝ ህይወታቸውን እንዴት መቀየር እንዳለባቸው ማስተማር ነው አላማዬ። አሁን በመጽሐፉም ላይ ያለ በክላሱም ላይ ያለ አንቺ አይተሽዋል የህልም አይነቶች አራት አሉና የፍላጎት ህልም ነው በዋናነት እኛ የምናስተምረው እና እሱን ያገኘሽ ይመስለኛል አይደለ? yes congratulations thank you በጣም so አሁን እዚህ ላይ ስታወሪ ምናልሽኝ ከራሴ ተሞክሮ ላይፍ ኤክስፒሪየንስ ዲፕሬሽኑ ምኑ ምኑ እኔ ውስጥ ስለነበረ ያን ነገር ደግሞ ስላለፉት ለሌሎች ማስተማር ነው ፍላጎቴ ነው አይደለ? የህልምሽ መነሻ? yes እባክሽ ትንሽ ስለ ላይፍ ኤክስፒሪየንስሽ ምን ነበሩ እነዛ ዲፕሬሽኖች ከየት መጡ የሚለውም ነገር መጀመሪያ ስለ አስተዳደጌና ስለ ልጅነቴ ላወራለ። ምክንያቱም አሁን ላለንበት ማንነታችን ዋና ሚና የሚጫወተው አስተዳደጋችን ወይም በቻይልድሁድ ያሳለፍናቸው ህይወት ስለሆነ ማለት ነው። ሶ እኔ በልጅነቴ ያደግኩበት ቤተሰብ ብዙም ኢሞሽኑና ፊሊንጉን ኤክስፕረስ የሚያደርግ ቤተሰብ አልነበረም። ማለት ደ ቤዚክ ኔሰሲቲስ የሚባሉትን ነገሮች በሙሉ አሟልተውልኛል። መማር፣ መብላት፣ መጠጣት የመሳሰሉትን ነገሮች ግን ኢሞሽናል የሆነው ነገር ላይ አይ ፌልት አባንደንድ ብዙም አቴንሽን እንዳልተሰጠኝ ስሜት ነበር የሚሰማኝ የነበረው እና
በጣም በልጅነቴ የናገር ነበር ያው ኤክስፕረስ ለማድረግ ኢሞሽኔን እንደዚህ ነው እንደዛን ለማለት እናትና አባቴ አብረው አልነበሩም ማለት ተለያይተው ነበር እኔ በማቃቸው እድሜና ብዙም ይሄ የፋሚሊ ፍቅር የቤተሰብነት የሚለውን ነገር አይቼ ስለማላቅ ኢግኖርድ የሆንክ ስሜት ለመናገር የምፈልጋቸውን ነገሮች ኤክስፕረስ አደርግ በጣም ሴንሲቲቭ ነሽ አንቺ ለምን እንደዚህ አይነት ነገሮች ታስቢያለሽ ምናምን እና ብዙ እንደዛ መባላቸውን ነገሮች ኢሞሽኖችን ሰፕረስ እያደረኩ ነበር ያደግኩትኝ። ሶ እነዛ ነገሮች ካደኩኝ በኋላ አደልቱድ ላይ በብዙ መንገድ አፌክት አድርገውኛል። ያው እኛ የሆነ ፖይንት ኦፍ አር ላይፍ ስንደርስ ቤተሰቦቻችን ብሌም ማድረግ ምናምን ትክክል እንዳልሆነ እና በቃ ሙቭ ኦን ማድረግ እንዳለብኝ እውነትም በቃ ምንም አስፈልጊ አይደለም እኮ ያን ያህል እንትን ማሰብ ባላቸው አቅም በቻሉት መንገድ ባላቸው እውቀት አሳድገውኛል ስለዚህ ለምንድን ነው እንደዚህ የሚሰማኝ ምናምን ብዬ እነዛ ነገሮች ሰፕረስ የማድረግና ላይፌን ለመቀጠር ሙክሬ ነበር መደበቅ ማለት ነው ፊሊንግህን በግልጽ አድሬስ አላደርገው ወይም ደግሞ ለምንድን ነው እንደዛ ፊሊንጎች የመጡት ወደኔ እንደዚህ አይነት ነገሮችን ማሰበው በጣም ለራሴ የነበረኝ ቫልዩ ሰልፍ ወርዝ ምን እንደሆነ አላቀም ለራሴ መውደድ ራስን መውደድ የሚለው ነገር ምን ማለት እንደሆነ አላቀም በጣም በሚገርም ሁኔታ ራስ ወዳድነሽ ይባላል ቤት ውስጥ በጣም ግን ራስን የሚወድ ሰው ሚስኮንሰፕሽን አለ እኛ ሶሳይቲ ውስጥ እንደምናየው ከሆነ ሰልፊሽ መሆንና ሰልፍ ላቭ ኮምፕሊትሊ የተለያዩ ነገሮች ናቸው እኔ ደግሞ ሰልፍ ላቭ ነው አንደርስታንድ ማላደርግ የነበረው ሰልፍ ላቭ ደግሞ the most በቃ አንደርስታንድ ልታደርገውና ልታውቀው የሚገባ ነገር ነው ሶ እነዛን ችግሮች ደብቄ just move on ለማድረግ ሞክሬ ከዛ ትዳር መሰረትኩኝ ልጆች ወለድኩኝ ግን ቻሌንጆቹ እንደዛው ነው የቀጠሉት ብዙም ሶርሱ ጋር ሄጄ ሂል ስላላደረኩት እነዛን ትራማዎች ማለት ነው ትዳሬ ላይ በጣም በብዙ መንገድ ዋጋ አስከፈለኝና ብዙ ዲፕሬሽን የተለያዩ ሱሳይድ አተምፕት በጣም ደጋግሜ ሞክሬአለሁ እና በጣም ይከብድ ነበር ያንን ነገር ለማለፍ ወደ ኋላ ተመልሼ ብዙ ነገር አንደርስታንድ ማድረግ ነበረብኝና ከዛ ተነስቼ ነው ህልሚን በደንብ ሴት ያደረኩት ይሄንን እኔ ያለፍኩትን ፓት ወይም ጀርኒ ራሴን የማወቅ ራሴን ዲስከቨር የማድረግ ራሴን የመውደድ ጀርኒ ስለነበረ ሰዎች ያንን ነገር ኤክስፒሪየንስ አድርገው ህልማቸውንም anything they want እንዲያሳኩ መርዳት ነው የምፈልገው you know በእኛ ሀገር ኮንቴክስት ይሄ ነገር የተለመደ ነው በአስተዳደጋችን ላይ ማለት ነው በላ ጠጣ ትምርት ቤቱን ቻል ነው ከዛስ አሁን ያልሻት ፓርት ብዙ ሰው ሲለውም ሰማለው እኔም ጨምሮ በደንብ አቋለው ምንድን ነው የሚያስፈልገው እና ያን ነገርስ እንዴት ኖቲስ ልታረጋግጫለሽ አንቺ ጋር ችግር መኖሩን ቤተሰብ ጋር ችግር መኖሩን መቼ ፋይንድ አውት አረክሽ መቼ አገኘሽ ምን እየተሰማሽ ሄደ ለምን እንደነገርሽኝ አሁን ያ የዛ መነሻነት ዲፕሬሽን ጨምሮ ራስን ወደ ማጥፋትና ሙከራዎች ወደ ማድረግ አስኪዶሻል ማለት ነው እንዴት ሰር ሊሰድቻለ መቼ አገኘሽ የሚለውን ደግሞ ትንሽ ኦኬ multiple times ነው ሞክሬ የማውቀው almost 8 ጊዜ እና ሞክሬ ያለውኝ ራሴን ለማጥፋታው ያ ነገር ደግሞ የመነጨው እንዳልኩ ከቤተሰብ ጋር ያለኝ relationship በላሽ ጠጣሽ ተማሪያለሽ የምትፈልጊያቸው ነገሮች ላይ ይደረጉልሻል ስለዚህ ምን ያስፈልግሻል የሚለው ነገር ነበር የሚነሳው ሁሌ እኔ ደግሞ የምፈልግ የነበረው emotionally involved እንዲሆኑ በማረጋቸው ነገሮች በመሰራቸው ነገሮች attention ተሰጥቶኝ like የሆነ parent እንዴት ነው responsibility ያለበት አይደለ financial responsibility ሌላ ነው emotional responsibility አለ የተለያዩ responsibilityዎች አሉ የቤተሰብ እገዛ የቤተሰብ ፍቅር አዎ ማለት ካቤ ነበር የምትፈልጊው ማለት ሁለት እህቶችና አንድ ወንድም አለኝ አራት ነን እኔ መጨረሻ ልጅ ነኝ እነሱ በአንዳንድ አመት ልዩነት ነው የተወለዱት እኔ ከወንድሜ ጋር 10 አመት ዲፈረንስ አለን ሶ እነሱ they're more close ግን እነሱም ላይ ብዙም እንደዚህ አይነት ነገር አላይባቸውም ነበር በልጅነታችን እኔ ህፃን ልጅ ሆኜ ነው ከዚህ ሀገር የወጡት አንድ እህቴና ወንድሜ ስለዚህ ብዙም
ሪሌሽንሺፕ የለንም አዝ በቃ ይሄ እንደ ወንድም እንደ እህት የምትለው ነገሬ አብረ መብላቱ መጠጣቱ ጊዜ ማሳለፉ መረዳት ባህሪን የመረዳት ነገር እኔ ምን አይነት ካራክተር ይኑረኝ ምን አይነት ሰው እንደሆንኩኝ አይ ፌልት ሚስአንደርስቱድ ነበርኩኝ ምክንያቱም አንቺ እንዲነሽ እባላለሁኝ እንጂ ለምን እንደዛ ሪአክት እንዳደረኩ ወይም ደሞ ለምን እንደዛ እንደሆንኩኝ የሚጠይቀኝና ሊረዳኝ የሚሞክር ሰው አልነበረም ስለዚህ ምን ሆነ እኔም ለራስ ያለኝ አመለካከት ከሶሳይቲው ከጎረቤትም ከቤተሰብም በአጠቃላይ የሚባለውን ነገሮች እየሰበሰብኩኝ ለራሴ በቃ ብቁ እንዳልሆንኩ አም ናት ኢነፍ ማንንም ሰው አይወደኝም ስለዚህ ኤክስትራ ይሄ ቫሊዴሽን ነው የምፈልገው ነበረው ሶ ይሄ ነገር ስታድግ ወደ ምን ይቀየራል ከሌላ ሰው አሁን ለምሳሌ በትዳሪ ላይ ያየሁት ነገር ምንድነው ኤክስተርናል ቫሊዴሽን ነው የምፈልገው ነበረው ምክንያቱም already as a child የምፈልገውን protection የምፈልገውን love የምፈልገውን support አላገኘሁኝም ነበር እና በቃ ለማውራት ለመጫወት ከፋሚሊ ጋር time ለማሳለፍ ለማድረግ የምፈልጋቸው ነገሮች happen ያደረጉ አላያቸውም ነበር ቤተሰባችን ውስጥ as a child ደግሞ እንደዚህ አይነት ነገር experience ስታደርግ you tend to blame yourself ምንም ነገር አታቅም you don't know anything ገባ like እኔን ስለማይወዱኝ ነው ማለት ነው ስለማይረዱኝ ነው ማለት ነው ይያልኩኝ ራሴን መውቀስ መጀመር የመሳሰሉት ነገሮች ጥላቻ እንዲያድርብኝ አደረጉ ማጨ ነው ይሄ ስሜት ወዳንቺ ማምጣት ይጀምር I was never happy as a child ማለት እጮታለሁ አንቺ ከምታስታውሰው ጊዜ ጀምሮ በቃ ውስጤ ባዶነት ነበር የሚሰማኝ ያድምሽ ምን ያህል እድሜ እንደነበርሽ እጻልጅም ሆኜ 9 10 አመቴ ላይ ያለ በቃ በአጠቃላይ መኖር አለ መፈለግ ስሜት ብቻ ነው ውስጥ የሚመጣው ምክንያቱም ቤት ውስጥ ጸጥታ ነው በቃ ያለ ሁሌ ጸጥ ያለ ኢንቫይሮንመንት ነው ሳቅ የለም ጨዋታ የለም እና የሆነ ያስከፋኝ ነበር እና ብዙውን ጊዜን ማሳለፈው መጻፍ አነባለሁኝ በጣም ጎበዝ ተማሪ ነበርኩኝና ትምርቴ ላይ ነው በቃ ፎከስ ማደርገው አንደኛ ነው የምወጣው ትምርት ቤት መሄድ ከጓደኞቼ ጋር መጫወት ያው ላይብረሪ ነው ማሳለፈው ትምርት ቤትም ቢሆን አነባለሁኝ ከዛ ቤት ስመጣም የቤት ስራዬን ሰራለሁኝ ጓደኛዬ የለኝም ከጎረቤት ልጅ ጋር እንደዚህ የማሳለፍ የመቀራረብ እንደዚህ አይነት ሪሌሽንሺፖች አልነበሩኝም እና አብዛኛውን ታይም ብቸኝነት ይሰማኝ ነበር እና ያው ያ ነገሮች ናቸው ሞር ጠላቻውንም ወቀሳውንም የመሳሰሉት ነገሮች ዴቨሎፕ እንዳደርግ ያደረጉኝ አሁን እነዛ ይሄዱ ሄደው እንዳልሹ ዲፕሬሽን ውስጥ ትራውማ ውስጥ እና ራስሽን ማጥፋት ደረጃ ደረሽ ማለት ነው አሁን ለምሳሌ የመጀመሪያ ራስሽን ለማጥፋት ሞክረሽበት ጊዜ መቼ ጀምሮ በጣም ልጅ ነበርኩኝ በጣም ማለት እኔ እንጃ እንዳልኩ 9 አመት 10 አመት ቢሆን ነው በዛ ሰዓት እንደዛ የማጥፋት ፍላጎት ነበር ኦንላይን በቃ ማም ሰፈሪንጉን ማስቆም ነው ፈልገው ያ ሰፈሪንግ ውስጤ ነው የነበረው ይከፋኛል ቶሎ ነው የሚከፋኝና ቤት ውስጥ የሆነ ነገር ለማስረዳት ወይ እንደዚህ ነው እናም ቢይ ስሞክር በጣም ሴንሲቲቭ ነሽ ይሉኛል በቃ አንቺ ደሞ በትንሽ በትልቁ ማኩረፍ ነው ወይ በቃ ምናም ተደማጭነት ያለ የለኝም ላይክ ለማዳመጥና ለመረዳት ፈቃደኛ አልነበሩ ምክንያቱም ቫልዩ ያለው አይመስላቸውም ነበር ይሄ ዝም ብለህ እንዴት ነው አቴንሽን ስትፈልግ ወይ ድራማቲክ ለመሆን የማደርጋቸው ነገሮች መስሎ ስለሚሰማቸው እንደዛ ስለም በቃ ዲስሪጋርድ ነው የሚያደርጉኝ ስለዚህ ያ ነገር በቃ በሞት ነበር የሚያስበለኝ በሞት በቃ ርፍ ይሄ በቃ በጣም ያማል ሰፈር ነበር ማደርገው በጣም ነበር ማለቅ ሰው ውሻ ነበርኝ እና ለውሻ ነበር ማወራለት that's how much I felt lonely በቃ በጣም ብቸኝነቱ ይሰማኝ ነበር ማንንም ሰው አሉ ባቅራቤ እህቴም ወንድም እናቴም አለች ግን እኔ በመፈልገው መንገድ ሊረዱኝ ፈቃደኛ አይደሉም ወይ የሆነ ነገር ሳነሳ እንዳልኩክ እንደዚህ ስለሆነ ነው ወይ እንደዚህ ነው በዚህም ባይ ወረኛ ምናምን ተባለ ይለ ቤተሰብ ውስጥ እንትንም እንደዚህ አይነት ነገሮችን ቶፒኮችን ስታነሳ ሶ ለውሻይ አወራለታለሁኝና አለቅስ ነበር በጣም ህፃን ልጅም ሆኚ በጣም በቃ ማልቀስ ነበር ሰራይና በጣም ብቸኝነት ይሰማኛል በጣም አዝናለሁ ስለዚህ ያንን ነገር ማስቆም ይችላል በቃ ራስ በማጥፋት ነው ብዬ ነበር ማስበው ምክንያቱም ሌላ way out አይታየኝም ነበር ሌላ መንገድ አለ
በቃ ህይወቴን መቀየርበትና ማስተካከልበት ራሴን በቃ ይሄ ደስ የሚል ኢንቫይሮንመንት አዝ አ ቻይልድ እንዳልኩክ ነው አንደርስታንድ አታደርገውም በዛ ድሜ ሪስፖንሲቢሊቲው ያንተ ይመስልካል ያንን ነገርና ቤተሰቦችን ፊክስ ማድረግ ካልቻልኩኝ አይ ጀስት ሃቭ ቱ ኤንድ ዲስ ማለት ነው ብዬ ነበር ማስበው ያ አሁን በጣም ያስተለቀጠኝ ነገር ምንድነው ከታሪክሽ በ9 አመት ያን ነገር የስሜት ውስጥ መግባትሽ እና ራስሽን ለማጥፋት መነሳሳትሽ በጣም እንትን አለኝ አሁን ዩ ኖ አሁን በዛ አድሜ እንዴት ራስሽን ለማጥፋት ሙከራ ለማድረግ አሰብሽ ላይክ ሀሳቡ የመጣው ገባኝ ያ የመፈለግ ስሜቱ ምናምን ነው ግን ራስን ማጥፋት እንዴት እንደምቻል ምንም ማለት የላቀ እንትን ኖሮኝ አይደለም እውቀት ኖሮኝ አይደለም እንዴት ተደርጎ ራስ እንደሚጠፋ ግን እንዳልኩክ በቃ መሞት የሚለው ነገር አይዲያው አለ ያው ቲቪ ታለ ሰዎች ሲያወሩት ሰማለ በተለይ ያጋጣሚ እንደዚህ አይነት ነገሮች እንዳሉ አንደርስታንድ ታደርጋለህ ስለዚህ በቃ ይሄ ባክራብ ያለው ነገር የሆነ ቀኖት እዚህ ለኛል ቁም ሳጥን ላይ የሆነ ኤክስፓየር ያደረገ ሹሮፕ ነገር ነው ያየሁትኝና በዛ አይምሮዬ ያ ነገር እንደማይገል አላቀም ወይም ደግሞ ያን ያህል ሊቀየር እንደሚችል አላቀም all i wanted is በቃ ይሄ የምሰቃየውን የሚሰማኝን ሀዘኑን worryውን ሁሉ ነገሩን ማስቆም ነው የፈለኩት ስለዚህ ያንን መድኃኒት ነው መጀመሪያ የጠጣሁት ግን ያው of course አልሞትኩኝ ምንም ነገር አልተፈጠረም ቤተሰቦቼም ያንን ነገር አያውቁም ምንም በዛ ድሜ እንደሞከርኩኝ ማንንም ሰው አያውቅም ጭራሽ ምንም አልሆንኩኝም እና እኔም ለራሴ እነሱ ከሚናገሩኝ ነገሮች ወደ ራሴ አምጥቼ በጣም ድራማቲክ ሆንኩ ይመስለኝ ነበር ማለት በቃ ብዙ ሰው ገባክ እንደሚለው እነተም ምን እየፈጠርኩት ነው ይሄንን ነገር ይሄ ራሴ እየጠራሁት እያመጣሁት በቃ በግድ ዲፕረስድ ለመሆን በግድ ይሄ አቴንሽን የነሱን ለመሳብ ነው ማደርገው የሚለው ነገር በራሱ ውስጤ በጣም ትልቅ የሆነ ግጭት ፈጥሮብኝ ያቃል ከፍ ይያልኩ ሄድኩኝ በኋላ ማለት ነው ይሄውን የልጅነት እንት ላይ ነው ትምርት ቤት ሄዶ ምን አይነት ጓደኛ ሆንሽ ምን አይነት ተማሪ ሆንሽ ለምን አሁን 8 ያቴም ታርክ ያለው ራሴን ለማጥፋት ሞክሬአለሁ ብለሻልን ሂደቱ እንዴት ነበር ትምርት ቤት was my happy place ለኔ ትምርት ቤቴ ሻይን ማደርግበት ቦታ ነው ምክንያቱም የሁሉ ማስተማሪ ፌቨሪት ስቱደንት ነኝ በጣም ማለት በጣም በቃ ማንበብ መማር ምናምን የሚለውን ነገር በጣም ኢንጆይ አደርጋለሁ አሁን ፊልስ አደርጋው ሚያን ጋፕሽን ይፈታልሽ ይመስለኛል yes መፈለግ መወደድ ነው ፍላጎትሽና ጎበስ ተማሪ ስትሆኚ ኤግዛክትሊ አዎ በቃ ጎበስ ስትሆን ስትታውሽ ደሳለሽ እንት ጉዳ እና ጎበዝ ተማሪ ነበርኩኝ ሶ ከጓደኞቼ ጋር ያለኝ ሪሌሽንሺፕ በጣም ደስ ይላል በጣም ብዙ ጓደኛ ነኝ ያለኝ መሳቅ መጫወት እንደዛ አይነት ነገሮችና ግን በጣም በቃ ቀን አለው ቤተሰቦቻቸውን ጓደኞቼ ከአቴ ጋር እንደዚህ አድርገን እንዲቦታ ሄደን ወይ እንዲሰርተን ወይ ከቶቻቸው ጋር እኛ ቤት ምን አይነት ነገር ነበር የሆነ ሚስቴክ ስትሰራ እንትን ትደረጋለ ignore ትደረጋለክ ያው emotional withdraw ያደርጋሉኝ ወይ ጸጥይሉኛ ላያናግሩኝም ምናምን ምናምን መኮራረፍ ነው አይደል የሚባለው መዘጋጋት አይነት ነገር አለና እኔ በጓደኞቼ ቤተሰብ ደሞ ሳይ ከህቶቻቸው ጋር ምናምን በጣም ይጣላሉ በጣም ይጨቃጨቃሉ ከዛ ግን ወዲያው ደሞ ረስተውት ሌላ ነገር ደሞ ሲያረጉት አገኛቸዋለ ወይ ሲያወሩ ወይ አብረው ታይም ሲያሳልፉና እኛ ጋር ደሞ forgiving አይደለም ቤተሰባችን ገብቷል ትንሽ እንደዚህ አይነት ነገር ላይ የሆነ ነገር ጥፋት ተጣፋ በቃ እንትን ትደረጋለክና ትንሽ እሱ ነገር ያስቀናኝ ነበርና ከጓደኞቼ ቤተሰቦች ጋር በቃ ይሄ ከጓደኞቼ ጋር ታይም ማሳለፍ ትምርት ቤት ውስጥ አብዛኛውን ጊዜን ትምርት ቤት ነበር ማሳለፈው ኢቭን ከሆነ ጊዜ በኋላ ቀዳሚና ወዱላ ማራለሁኝ 11 ሰዓት በኋላ ትምርት ማራለሁኝ በቃ ገብቷል ትምርት አዎ ተመቸሽ በቃ ያመትፈልጊው ነገር እዛ አገኘሽ አዎ እሱ ነገር ስለነበረ ጎበዝ ተማሪ ነበርሽ አዎ ያን ነገር ለማሟላት አዎ እንዴት አለፈ ትምርት ደስ ይል ነበር ቤተሰብም በጣም ደስ ይላቸዋል ያው ጎበዝ መሆኔ ምናምን በትምርት ያላቸው ነገር ሁሌ ለሽልማት ይመጣሉ ትምርት ቤቴ they are very proud በጣም ደስተኛ ናቸው ግን
ከዛ በኋላ ግን በቃ ሊክ እሱም አቴንሽናቸውን አሁን መልስ ብለህ ስታየው እንደዚህ ፐርፌክሽኒስት ለመሆን ጎበዝ ተማሪ ለመሆን ሁሉ ነገር የምትጠራው የነሱን አቴንሽን የነሱን አፌክሽን ሲክ ከማድረግ አንፃር ነውና እያደኩ እያደኩ ወደ ሃይ ስኩል ከዛ ፕሪፕ ገባ ምናምን አዎ ግን ብዙም አይደለም በተሰቡ አዎ ብዙም አይደለም በቃ ያው ምን ሆነ ተለመደ እና በቃ አንደኛ እንደመጣ ይታወቀ ነገር ነው ስለዚህ እንዴ ነበር አሪፍ ነው በቃ አለቀ ይሆናል ገባክ ከዛ ምን ሆንኩኝ ተቀየርኩኝ ትንሽና ደሞ ያው አመጸኛ ለመሆን በቃ እንደውም ይሄ ገባክ ለካ ይመለከታቸው ምን አማለት ጀምራለ ደሞ ቲኔጀር ይሆንክ ስትመጣ ደሞ ብዙ ነገር አለ እንደዛ መሆን ጀመርኩኝ ግን ያው ኤቨንቹሊ 12ኛ ክፍል ላይ ማትሪክ ተፈተንኩኝና ዶክተር መሆን ነበር በጣም መፈልገው ዶክተር እንደምሆን እርግጠኛ ነበርኩኝ በማለት በጎበዝነቴ አልጠራጠርም እጅግ በጣም በቃ ሳቃይ ነበርኩኝ ኢንቨሽን ሴት ስታደርግ ሳይኮሎጂስት ነኝ ለምን አልወርማ ዶክተር አልመረጥሽምና አዎ እመጣበታለሁ በኋላ ላይ እሱን እንዴት አድርጊ እንትን እንዳደረኩት አዎ ያው ማንበብ ሜዲካል ነገሮች ምናምን related የሆኑ ነገሮች በጣም interest ያደረጉኝ ስለነበር ነው ዶክተር ለመሆን አስቤ ነበረው ሶ እንደነገርኩ ሲቪል ኢንጂነሪንግ ሲደርሰኝ በቃ ፌል እንዳደረኩ አይነት ስሜት ተሰማኝ ምክንያቱም በቃ አቺቭ ማድረግ የነበረብኝ ዶክተር የመሆን ውጤትን ካላመጣሁኝ አለቀና ላይክ ቤተሰቤን ጠይቄ ነበር ያው የግል ለመማር ሜዲሲን መማር ስለሆነ የምፈልገው ኢንጂነሪንግን አልፈልግም ስል ያው ቤተሰብ ጎበዝ ስለነበርኩኝ በዛ ሰዓት ኢንጂነሪንግንም መማር ትችላለች ብለው ነው የሚያምኑት የነበረውና ጓደኞቼ ሜዲሲን ስለገቡ የፈለኩ ስለመሰላቸው አርፈሽ ተማሪ የመባል ነገር በቃ አዲስ አበባ ዩኒቨርሲቲ የመጀመሪያው ማለት ያው ከቤተሰባችን ውስጥ ዩኒቨርሲቲ የተመደብኩትኝ እኔ ነበርኩኝና እሱን ፐርሰን ዳደርክ ፑሽ አደረኩኝ ስለዚህ እሺ በቃ ብዬ ካምፓስ ገባሁኝ ካምፓስ ገብቼ ከራሴ ጋር መጣላት ጀመርኩኝ ምክንያቱም ጭራሽ ያሰብኩትና ያለምኩት ነገር አልነበረም ኢንጂነር መሆን እና እዛ እኔ ማሰብ የነበረው መስል የነበረው በቃ ዋንጫ መብላት ሜዳሊያ በቃ የባቹ ያኛው ሰው ነኝ ብዬ ነበር ማስበውና ስገባ በጣም ብዙ ነበርንና አቨሬጅ ሆኝ ያገኘሁት ራሴ ምክንያቱም አብዛኛው ተማሪ ፍላጎቱ ነበር ኢንጂነር መሆን እኔ ደግሞ ድሮይንግ ገና ስትለኝ ያመኛል በቃ ይሄ ኡፍ ነው የሚያስብለኝና ያደክመኛል በቃና ስንተኛ ምርጫሽ ነበር ኢንጂነር ሁለተኛ ነው የመረጥኩት በሚገርምታ እሱን ራሱ ምንም በቃ ሳላገናዝብ ነው ላይክ እችላለሁ የሚል ነገር ውስጥ ያለ ጎበዝ ነኝ የሚል ነገር ውስጥ ያለ ግን ያው በቃ ዶክተር ካሉንኩኝ ሁለተኛው ይደርሰኛል ብዬ ጭራሽ አልገመትኩኝም ስለዚህ ብዬ ኢንጂነሪንግ ስለሆነ የነበረው ኢንጂነሪንግ ብዬ ሁለተኛው ምርጫ የነበረ ያደረኩት አዲስ አበባ የመጀመሪያ ምርጫ ነው አገሩ አንደኛ ደረሰኝ ማለት ነው እና እዛ ገብቼ በጣም በቃ ስትራግል አደረኩኝ ከራሴ ጋር በቃ ጎበዝ አይደለሁም ማለት ነው አልችልም ማለት ነው እኔ የምፈልገው የነበረው በቃ እንዳልኩ ዋንጫ መብላት መምራት ይሄ ሊደርሺፕ ኳሊቲስ ከልጅነት የነበሩ ሃይ ስኩል ያለው ራሱ ማለት ለሚኒስትሪ ማለት ነው ኦርጋናይዝ አድርገን ካስተማሪያችን ጋር ማለት ነው መሳሳት ላይ እናስጠና ነበር በየክላሱና እኔ አራት ሴክሽን አለ የአራቱም ሴክሽን ሄድ ነበርኩኝ አንድ ክላስ ያለው ይሄ የሚያስጠና ተማሪ ይኖራል ሶ ከአራቱም ሴክሽን ከባድ የተባለው ጥያቄ ደግሞ እኔ ጋር ይመጣና ሁሉም ክላስ ዞሬ ያን ነገር ያስተምራለሁ አስረዳለሁ አራተኛ ክፍል አምስተኛ ክፍል ሆኜ ኤግዚቢሽን ለአዷ ምናምን ይዘጋጃል እና ላይክ ሸምድጄ ምናምን በጣም ጥሩ አስተማሪ ነበርን ይበልጣል ይባላል በጣም ደስ የሚል አስተማሪ ነበር ዩኒት ሊደራችን ነበርና እንደዚህ አይነት ኳሊቲያችን እንድናወጣ ያረጋን ነበር ሶ ክረምት ላይም ሄጄ ማራለው ለሰው ማስረዳት ማስተማር እንደዚህ አይነት ነገሮች ላይ ሊድ ማድረግ ያስደስተኝ ነበር ለካ 5 ኪሎ ስገባ ያንን ሊደርሺፕ ኳሊቲ ደበኩት በቃ ማለት አለመታወቅ ምክንያቱም ሰው ካወቀብህ እንዴት ነው ቦታህ ላይ ካልደረስ ካሁን ዋንጫ መበላ ሰው ነኝ ምናምን ብዬ ባዋራና ያንን ነገራችን ባላደርግ ራሴን ስለሚጎዳ ብዬ አቨሬጅ ሆኖ ለመኖር ወሰንኩኝ በቃ ዝም ብዬ ተቀላቅዬ እንደማንኛውም አልችልም አላቅም ብዬ በቃ አቨሬጅ ለመሆን ሞከርኩኝ ግን ከራሴ ጋር ያለውን ግጭት ልፈታው አልቻልኩም ምክንያቱም ራሴ ይወቀሰኛል እንደዚህ ሆናለው ብዬ ነበር እንደዚህ የሚለው ነገር ኤቭሪዴይ ክላስ ገባም የዚህ ሰዓት ተመልሶ መምጣት ጀመሪያ ማንነት ማለት ነው አሁን እኮ ከምትነግሪን ታሪክ እኔም ለሁለት ከፈልሽ እንዴት ከፈልሽ
you know ያቺ ትራውማስ ዲፕሬሽን ውስጥ አለው ያልሽን ሰውና እዚህ ጋር ደግሞ ያሳለፍሽ ያለሽው ነገር ሁለት የተለያየ ነገር ሁለት የተለያየ ማንነት በዚህ በትምርት ቤት ጉዞሽ ደስተኛ ነበርሽ ማለት ነው ብዙ ነገራችን ባረሻል ማለት ነው ሶ በዚህ በትምርት ቤት ሂደት ውስጥ ማለት ነው ይሄ ትራውማው ዲፕሬሽኑ ሙሉ ለሙሉ ጠፍቶ ነበር ማለት እንችላለን ኖ አብሮ ያለ ነገር ነው ለትምርት ቤት ወጥተሽ ወደ ቤት ስትመለሽ ዘው ስሜት ላይ ኤቭሪዴ ኮ እንዲ ዲፕረስድ ነኝ እንደዚህ ነኝ ምናምን ይያልኩ ለራስ ያላወራም ግን በማሳለፋችሁት ውስጥ ደስተኛ እንዳልሆንኩኝ በቃ ይታወቀኛል ገባክ ምንም አንደኛም በወጣ የምፈልገውን ነገር በቃ በትምርትም ሳይሆን ቤተሰብ ጋር ያለው ነገር ሊፈታም ይችላል ነገር አይደለም እዛ ጋር ሌላ ነገር ነው ያለው ገባባባሌ 5 ኪሎ ገብቼ አሁን ፍሬሽ ላይ ያለሁኝ በቃ ፎር ነው እናመጣው እና ምን ባባላለን ከጓደኞቼ ጋር እናም ማለት ነው ሶ ፈርስት ሴሚስተር ላይ ፎር አላመጣሁኝም ነበር ሞር መስራት እንዳለብኝ ሞር ማጥናት እንዳለብኝ ብመክረውም ወይም ብነግረውም ለራሴ ግን ለማድረግ ደግሞ እንትኑን ኢኒሼሽኑን አጣሁኝ ሞቲቬትድ አይደለሁኝም ገብቷል ክላስ ገባለሁኝ ማራለሁኝ ከክላስ ወጥቼም ላይብረሪ ሄዳለሁኝ ግን ድራይቭ የሚያደርገኝ ነገር የለም በቃ በግድ ነው ማደርገኝ ነበር ያንን ነገር ሶ ሰከንድ አይ ቲንክ ሰከንድ ይር ሲገባ ውጤቴ በጣም ቀነሰ ሶ ውጤቴ ሲቀነስ ለቤተሰብ ነገርኳቸው በቃ ኦፕንሊ እንደዚህ እንደዚህ ነው ያመጣሁት ብዬ ለእህቴ ነገርኳትና በጣም ነው የተናደደችብኝ እና ጨምላቃ ቀበጥ እንዴት ቤት ውስጥ እንደዚህ የፈለክሽው ነገር ተደርጎልሽ እኛ ያደግንበት አስተዳደግ ያው እነሱ ያደጉበት ፋይናንሻሊ እናቴም ስትራግል ያደረገች ነው ያሳደገችንና ከነሱ እህቶቼና ወንድም ይካደገበት ደግሞ የኔ የተሻለ ስለነበረ የሁላ ነገር ፕሮቫይድ ተደርጎልሽ እንዴት አቺቭ ማድረግ ያቀጥሻል እና ብትቀብጪ ነው ብትጫማለቂ ነው ዱርጊ ብትሆኚ ነው የሚሉት ነገሮች ተናገረችኝና ስትናገረኝ በጣም ተበሳጨሁኝ ተጣላን ከእህቴ ጋር ሶ መነጋገር አቆምን እና እንደዚህ አይነት ነገር ነው ሀፕን የሚያደርገው አክሰፕቲንግ አይደለም ፋሚሊ በብዛት ካስተዋልክ ማለት ነው እኛ ሶሳይቲ ውስጥ ወነ ነገር እንዲረዱሽ ምን ችግር ተፈጠረና ኤግዛክትሊ እንዴት እናድርገው እንዲሉ እንድትመካከሪ ነው አንቺ የፈለግሽ በቃ አው ገባ አባባሌ ማስረዳትን የፈለኩት ምክንያቱም የኔ ውስጥ ያለ ነገር አይደለም ገባክ በጉብዝና ጎበዝ ነኝ በቃ እንዳልኩክ ማንበብ ማጥናት ፈተና ምናምን ሲደርስ በጣም ደስተኛ ነኝ ማሸነፍ በጣም ወዳለሁኝ ግን ውስጤ ያ ፓሽን አይደለም ይሄ ድራይቭ የሚያደርገኝ ነገር አይደለም እና በግድ ማጥናት ስላለብኝና ሰክሰስፉል መሆን አለብኝ በቃ ያንን ነገር ሰክሰስፉሊ ገባክ ማግኘት አለብኝ ብዬ ስለማሰብ ነው ጥረትም አደርገው እንጂ ከውስጤ ያመነጨ ነገር አልነበረም ስለዚህ ያ ነገር ግጭቱን እንዳልኩ እያሳደገው ከዛ መሃል ላይ አቋርጬ ሆስተስ ልሆን እንዴ ምናምን ነገር አላለው ይንገባክ ከዛ እንዳልኩክ ነው ቤተሰብ ሰፖርት አያደርግም አይረዳም አንቺ ዱርዬ አንተ እንደዚህ ለምን አርፋ አትማር ምን ጎደለብክ ምን አነሰክ ምናምን ተባላለህ ከዛ ያንን ስትባል ደግሞ ወደ መስመር ለመምጣት ተሞክራለህ ኢቨንቹሊ 5 አመት ነው መጨረስ አለብኝ ባልጨርሰው እንደሚቆጨኝ ተሰማኝ ስለዚህ ትንሽ 3ኛ አመት ላይ እልህም ነገር መጣ ስለዚህ ከጓደኞቼ ጋር በቃ በደንብ ማጥናት በደንብ መስራት ምንም ቢሆን ማሳለፍ ላይክ ማሸነፍ እንደምችል አሰብኩኝና 5ቱን አመት ጨርሽ ግራጁዌት አደረኩ ዋው ኢንጂነር ቃል ተማርሽ ናይስ አሁን ያለው እንትኑ ይሄ ትራውማው ዲፕሬሽኑ በዛው የሄደ ማለት ነው አዎ ደብቄው እንደምንም አሁን ያቺ ደብቅ ያልሻት ፓርት መደበቅሽ እንዴት አወቅሽው? መደበቂን አሁን ነው ያወቅሽው? አዎ አንድ 2 አመት ሆኖኛል በደንብ አድርጌ ምን እንዳሳለፍኩኝ ክሊርሊ መረዳት ከጀመርኩኝ 2 አመት ይሆነኛል ግን በዛ ወቅት እንደደበቅኩት አላቅም ነበር ምክንያቱም እንደማንኛውም ሰው ኖራለሁኝ ትምህርት ቤት ሄዳለሁ ክላስ ገብቼ ከጓደኞቼ ጋር ጥሩ ታይም አሳልፌ ቤት መለሳለሁ ቤተሰቦቼም በዛ ሰዓት ሁሉም ውጪ ሄደው ነበርና ትንሽ ፒስፉል ማለት ያው ጭቅጭ ቁጣ ምናምን ነገር ስለሌለ ኢንቫይሮንመንቱ ላይ ትንሽ ፒስፉል የሆነ ነገር ስለነበረ የዛኔ ደስ ይለኝ ነበር ያንን እያሳለፍኩኝ ያው እንዳልኩ ከዛ 5ኛ አመት ላይ ግራጁዌት እንዳደረኩኝ ወደ ትዳር ዓለም ደሞ ተቀላቀልኩኝ ግራጁዌት እንዳረክሽ ነው ወዲያው ነው ያቀበውታው ጁላይ ላይ አይ ቲንክ ሐምሌ ላይ ነው ግራጁዌት ያደረኩት መስከረም ላይ ተጋብቻለሁ ኦኬ
ሶ የትዳር ህይወት ላይ ይሄ ነገር ተንጸባረቀ እንዴት? እጅግ በጣም ነው የተንጸባረቀው። ምክንያቱም የራስ ጥላቻ ራስን ሳትወድ ሌላ ሰው መውደድ አትችልም። ራስህ ላይ ያሉትን ትራማዎች ሂል ሳታደርግ ሄልዚ የሆነ ሪሌሽንሺፕ መምራት አትችልም። ሶ እኔ በትዳሬም ደስተኛ አልነበርኩኝም። ስትራግል አድርገናል በብዙ መንገዶች፣ በፋይናንሻሊም በተለያዩ መንገዶች። ግን ከምንም በላይ እንደገና አፌክት ያደርገኝ የነበረው ኢሞሽናሊ አቬለብል አልነበረም። ያን ደግሞ ያደረግኩትኝ እኔ ነኝ አትራክት ማድረገው። ይሄ አባንደንመንት ኢሹ፣ የልጅነት አባንደንመንት ኢሹ እንደዛ ነው የሚሆነው። ስታደግ ኢሞሽናሊ አናቬለብል የሆነ ሰው ነው አትራክት የምታደርገው። እና ከውጭ ቫሊዴሽን ሲክ ታደርጋለህ። ሚኒንግ ራሴን መውደድ ስላልተማርኩኝና የራስ ፍቅር የሚለውን ነገር አንደርስታንድ ስላላደረግኩኝ ሁሉንም ነገር ከሱ ነበር የምጠብቀው። ስለዚህ እሱ እኔን የሚወድበት መንገድ ትክክለኛ መስሎ ካልተሰማኝ አይወደኝም ማለት ነው ብዬ አስባለሁ። አትወደኝም፣ ለእኔ ጊዜ ካልሰጠኝ እንደማይወደኝ ነው የማስበው። ምክንያቱም ለእኔ ላቭ ላንጉጅ በቃ ኳሊቲ ታይም፣ ፊዚካል ተች ምናምን የመሳሰሉት ነገሮች ናቸው። ሁሉም ሰው ደግሞ ፍቅሩን ኤክስፕረስ የሚያደርግበት የተለያየ መንገድ አለው። ሶ ለሱ በዛ ሰዓት ደግሞ ያተኮረ የነበረው ስራ ላይ፣ ካሪየር ላይ፣ እንደዚህ አይነት ነገሮች ላይ በጣም ፎከስድ ነበር እና ብዙም ኳሊቲ ታይም አይሰጠኝም ነበር ምናምን። ሶ እነዚ አይነት ነገሮች መልሼ ወደ ዲፕሬሽኑ እንዳልኩክ፣ በቃ እኔ ሰው አይፈልገኝም ማለት ነው፣ አይወደኝም ማለት ነው የሚሉትን ነገሮች እንዳስብና ዩዥሊ በጣም አይምሮዬ ኔጌቲቭ ቶቶች ላይ ፎከስ ያደርግ ነበረ እና እነዛ ነገሮች በትዳሬም እንደገና ግጭቶችን እንዲፈጠሩ አደረገኝ። አሁን እነዛ ስምንት ጊዜ ራሴን ለማጥፋት ሞክሬ ነበራች እና አንደኛው የመጀመሪያው ልጅ እያለሽ ነው። እነዛ ሰባቱስ በምን አይነት ሁኔታዎች ናቸው እየሆኑ የሄዱት? በተለያየ ጊዜ ነው የሞከርኩትኝ። ማለት እንዲህ በተከታታይ ምናምን ምናምን አይደለም። ያው የሆነ አንዳንድ ነገር ትሪገር የሚያደርግህ ነገር የለም። ያው ትምህርት ቤት ውስጥ የለም፣ ግን ከእህቴ ጋር የሆነ ጊዜ ተጣልቼ ደግሞ የተለመደውን በረኪና ደግሞ ሁሉም ልጅ ሞክሮታል እና እንደዛም አይነት ነገር ሞክሬ ያውቃሉ። እንዳልኩ ክሱም አምላይክ ስንት ዓመቴ ነበረ? 16 ምናልባት አይ ቲንክ አዎ 16 ዓመቴ ነበረ። ያ ደግሞ የሞከርኩበት ምክንያት ምንድን ነው? ዳያሪን አነበበችው እህቴ። ሶ ዳያሪን አነበበችው እና ጀጅ አደረገች በዳያሪ ላይ በጻፍኩት ነገር። ያው ኦብቪየስሊ ኢትዮጵያ ውስጥ የሀበሻ የቤተሰብ አስተዳደግ ላይ ደግሞ ፕራይቬሲ የሚባል ነገር የለም። ፕራይቬሲ ይህን ኢንቬድ አድርጎብህ ከዛ ደግሞ ባደረግከው ነገር እንደገና ሼም ያደርግሃል እና እንዴት እንደዚህ ታስቢያለሽ? በዚህ እድሜሽ እንዴት ታደርጊያለሽ? እንዴት ሆኛል ስትለኝ ባለጌ ነኝ ማለት ነው። በቃ ይሄ ለራሴ የነበረኝ አመለካከት ኮምፕሊትሊ ተቀየረ እና እንደ ጠላችኝ ስሜት ተሰማኝ። ሶ ያንን ነገር እንደገና አሁንም በቃ ራሴን ማጥፋት ነው ለእኔ ሶሉሽን የሚታየኝ ነበር። በቃ ኤግዚስት ማድረግ አልፈልግም፣ ቢካዝ አይ ዶንት ኖ ሃው ቱ ፊክስ ኢት። ገባክ? እንዴት አድርጌ የእህቴን ፍቅር መመለስ እንዳለብኝ አላቅም። ምክንያቱም አክሰፕቲንግ አይደሉም። እንዳልኩክ ይህን ነገር አጠፋክ አለቀልክ ነው በቃ። ያንን ነገር ካጠፋክ አክሰፕት አትደረግም። እንዴት ያን ስህተት ትሰራለህ? እንዴት ታደርጋለህ? ከዛ ኢግኖር ትደረጋለክ። ስለዚህ እኔ ይህን ነገር ፈልጌ ላዋራት ላማክራት ብሄድ ወይ ግልምጫ ነው ወይ ቁጣ ነው ወይ ደግሞ መልስ አትሰጠኝም ነው። ስለዚህ ያ ነገር ኮምፕሊትሊ ምን አደረገኝ? እኔን በቃ ላይክ በህይወት መኖሬ ትርጉም የለውም። ማንም ሰው አይፈልገኝም። ሰው ነው ማስቀይመው። እኔም ለራሴ እንዴት እንደዚህ ሆናለው? በቃ ተበላሽቻለሁ ወይ እንደዚህ ሆኛለሁ ብለህ ወደ ወቀሳ ወደ ምናምኑ ገባውኝና የዛ ጊዜ እንደዛ ሞከርኩኝ። ከዛ በኋላ ደግሞ ትዳሬ ውስጥ ከገባው በኋላም ከሱ ጋር የነበሩት እያንዳንዱ የሚፈጠሩ ነገሮች ማለት ማንም ሰው ያው ስትራግል ያደርጋል ሜሪጅ ላይ አርጊመንቶች አሉ፣ ጭቅጭቆች ይኖራሉ፣ የተለያዩ ነገሮች ይኖራሉ። ሶ የዛኔም ልክ እንደዛው እንደዚህ አይነት ነገር ሲገጥመኝ ቶሎ በቃ ማስበው መጨረስ፣ ማቆም፣ አለመኖር እሱ ሶሉሽን ነበር የሚመስለኝ። አይ ዶንት ኖ ዋይ ምንም አይነት ነገር ስትለኝ የሚሰማኝ ሳድነስ እንዲህ ነው ብዬ ለመግለጽ በጣም ነው የሚከብደኝ። አሁን እንዲህ ስታየኝ ዛሬ እንደዚህ የሳኩ ምናምን ምናምን አወራዋለሁኝ ሼር ሳደርገው በፊት እንባ ሳይተናነቀኝና ሳላለቅስ ማውራት አልችልም ነበር። ስታወሪኝ እኮ በጣም እንትና አልኩኝ ማለት ሁሌ ስማይልሽን አሁንም ይታያል እና ይሄኛውን ፓርት ደግሞ ሞር ስትነግሪኝ እንትን ግራ አለኝ። ከዛ የመነጨ ሂደት ነው ማለት ነው።
the worst ምትዩ እና በጣም ትልቁ ቻሌንጅሽ ምን ነበር? ያው ያደገ በየእድሜ ለነበረኝ የተለያየ ቻሌንጅሽ ነበሩ ግን አይ ቲንክ ትዳሩስ ከገባው በኋላ የነበረው ደግሞ ትንሽ ምክንያቱም ከቤተሰብ ያላገኘሁትን ፍቅር ትዳሪ ውስጥ አገኘዋለሁ ብዬ የሚል ሐሳብ ነበረኝ እና እንደውም ድሪምስ ክላስ ባይ ዘ ዌይ ከመጣው በኋላ በጣም ኖቲስ ያደረኩት ነገር ከእንደዚህ አይነት ባክግራውንድ ከመምጣት ያንጻር ነገሮችን በቁጥር ለማሰብና ስለ አይ ዋዝ ኔቨር አፍተር ማኒ አሁን ቪዥዋሊዝ አድርጉ ምን መኪና መግዛት ምን ቤት መግዛት ሲባል በጣም ስትራግል ማደርገው እኔ አይታየኝም ነበር ትልቅ ቤት ይኖረኛል መኪና ይኖረኛል ምናምን ብዬ ብዙ ማስበው ያላቅም ፍቅር ብቻ ነው ፈልገው የሚወደኝ ሰው ነው የምፈልገው ገብቷል ይሄ በቃ አቴንሽን የሚሰጠኝ አብሮኝ በቃ የሚወደኝ ሰው ምክንያቱም ራሴንም አልወደም የሆነ ነገርና ኤንገር ኢሹ አለብኝ በጣም ትንሽ ነገር ስለኝ ብስጭት ነው ማለት ነው ድድ ነው ማለት ነው ቶሎ ነው የሚከፋኝ ከዛ በቃ ላቆመው ነው የሚታየኝ እና ሜርጄ ላይ ልክ እንደዛ ይሄ ደስተኛ መሆን ሲያቀተኝ መግባባት ሲያቀተን መረዳዳት ሲያቀተን ያ ነገር እንደገና እንዳዲስ በጣም ይጎዳኝ ጀመረ ሶ የዛኔ ትንሽ ከባዱ ታይም ቢዬ ማስበው የዛኔ ነው ምክንያቱም ሚረዳኝም ሰው አልነበረም ልጅ በማሳደግም እኔ ደግሞ ፐርፌክት ማም መሆን ትልቅ ፓርት ነው ይያስብ ነበር በቃ ሁሉ ነገር ባይ ዘ ቡክ ማድረግ የሚፈልግ ሰው ታቃለክ እና በቃ አመጮልዳለው ብረስፊድ አረጋለውና ብረስፊድ ካላደረኩኝ በቃ ፌል አርጌያለሁ ማለት ነው እንደዛ ብሎ ነው ጭንቅላት የሚናገረኝ የነበረው ሁሉ ላይ ፐርፌክት መሆን ነው ሁሉ ነገር ላይ ፐርፌክት መሆን በቃ ልጄን ራሱ ማስተኛበት ሰዓት በአላርም ነበር ማለት በስነ ስርዓት መተኛበት ሰዓት አለ በ24 ሰዓት ውስጥ አነባለው ደግሞ በጣምና ምን ያህል ሰዓት በቂ እንቅልፍ ማግኘት አለባት ምን መብላት አለባት ልክ እነዛ ነገሮች ታላቅ ሁለት ልጅ ነው ያለኝ ያስ ሁለቱም ላይ አንድ አይነት ባህሪ ነው እንደዚህ ነው ያልነበረሽ አዎ ያ ሁለተኛ ልጅ ላይ more experienced young sethid በደንብ ቫልዩ ያላቸው ነገሮች ትረዳቸዋለክ የዛኔ ያው ትንሽ ሉስ ይሆንክ ቀለል ይያለልክ ይመጣል ግን የመጀመሪያው ላይ በጣም ከብዶኛል ምክንያቱም መጀመሪያ ላይ ትንሽ ኮሊክ የሚባል በሽታ የሆድ ቁርጠት በሽታ ነበረባት ልጅና ከ ቀኑ 11 ሰዓት ምናምን ጀምሮ እስከ ማታ 6 ሰዓት 7 ሰዓት ድረስ ልታለቅስ ትችላለች እና በጣም በቃ ራሴን ወቅስ ነበር እሷን አቅፌ በቃ ሹሹ ለማለት ዘምራለሁ ለማስተኛት ሞክራለሁ በቂ እንቅልፍ አላገኘም ማለት ላይክ ማንንም ሰው ስላልነበረ ይሄ መታረስ ምናምን አላቆም እኔ ኤክስፒሪየንስ አላደረኩትም ምንም ጭራሽ እና ኢሞሽናል ሰፖርት ስላልነበረኝ ባቅራቤ እንትና ያደርገኝ ነበር postpartum depression የሚባል ነገር አለ ከወለድኩ በኋላ ትንሽ ሆርሞናል ቼንጅም ስላለ ከራስ ጋር በጣም ግጭቶችን ይፈጥራልና እሱም ተጨምሮ ሌላ ደግሞ እንደገና ሌላ አይነት depression ውስጥ በቃ ለልጅ breastfeed ለማድረግ ስሞክር ምናምን ብዙ ወተት አልነበረውም ጡቴና በጣም ነበር ማዝነው በጣም ነበር ማለቅሰው በጣም ነው መከፋው ከዛ ዶክተር ጋር ስጠይቅ ደግሞ ያ stress ነው ይሉኛል stressful ኮንክ እንደፈለክ ለማጥባት ማይቻልም ነው ስለዚህ ያንን ስትረስ እንዴት አድርጊ ቻሌንጅ ማድረግ እንዳለብኝ ላይክ ማለፍ እንዳለብኝ ያንን ነገር አላቀም አነባለሁኝ ሁሌም ለማሻሻል ሞክራለሁኝ እጥራለሁኝ ግን ሁሌም ይጎትተኝ ነገር አለ ሁሌም ያስከፋኝ ነገር አለ ሁሌም ያነጫንጨኝ ነገር አለ ሁሌም ያበሳጨኝ ነገር አለ ይሄ ነገር በጣም ትዳራችን መሃል ብዙ ነገሮችን ኮዝ አደረገ በሱም በኩል ደግሞ ያው በሰራም በተለያየ ነገር ብዙም ታይም አናሳልፍም ነበር ሶ ያ ነገር እንደ አዲስ ትዳሬ ላይም ችግሮችን ፈጠረና ከባለቤቴ ጋር ተለያየ ያ ነገር ያደገ መጣ ማለት ነው አሁንም ትዳርሽ ላይም ይሄው ነገር ተንጸባረቀ ማለት ነው አዎ አሁን ሙሉ መፍትሄው አግኝቻለሁ ልጅ ተስበለሽ አዎ ምክንያቱም ልክ ከባለቤቴ ጋር ዲሳይድ ካደረግን በኋላ መጨረሻ ላይ ሁለታችንም በቃ ምንንበት ነው የወሰነውና ከዛ በኋላ ራሴን የማግኘት self discovery journey ነው ጀመርኩትኝ በቃ ላይክ እንደሚስትም እንደናትም ወይም ደግሞ እንደተጎዳ ህፃን ልጅም ቤተሰቦቼ እንዲያርጉኝ by the way inner childhoodin heal ማድረግ የጀመርኩትኝ በፊት ነው ምን ማለት እንደሆነ ሳላቀው በፊት like ideally እንደዚህ ነው ሜተዱ እንደዚህ ነው የሚለው ነገር ሁላ clearly ሳልረዳው በራሴ decide ነው ያደረኩት በቃ
ብቻዬንም ቦን ኢትስኦኪ ገባባባሌ ለኔ ደሞ አሁን መፋታት ደሞ ኃጢያት ነው ወይ ምንድነው እና የሚሉት ነገሮች ደሞ ጭንቅላት ውስጥ ስለነበሩ ያን ነገር በጣም ከብዶኝ ነበር። ግን መጨረሻ ላይ ዲሳይድ ካደረኩኝ በኋላ መፈለግ ጀመርኩኝ። በቃ ምን ማድረግ እንዳለብኝ ምን እንደሆነ ችግሬ ለምንድነው እንደዚህ አይነት ስሜቶች የሚሰሙኝ በጣም ብዙ ጊዜ ከመሞከሬ የተነሳ መጨረሻ ላይ የሞከርኩት ሱሳይድ አተምፕት አይ ፕላንድ ኢት ፐርፌክትሊ ምንም ነገር ማንም ሰው እንዳያስቆመኝ ብዬ ማለት ነው። ማንም ሰው ሳያቅ ምንም በቃ ፐርፌክት በሆነ መንገድ በቃ ራሴ ሞቼ እንደምቀር ነበር ማሰብ ነበርው። ግን እግዚአብሔር ደግሞ አንተ ስለፈለክ ብቻ አይደለም አንዳንድ ጊዜ ሃፕን የሚያደርገው በፈለክ ቀን አትሞት ገብቷል አባባሌ። እኔ ዲሳይድ ስላደረኩኝ የዛ ቀን ቀን ያልነበረም ስለዚህ በተለያየ መንገድ አድርጎ ሴቭ አደረገኝ። አይ ፑት 100% በላይ ኤፈርት አድርጌ ነው ሞከርኩት። ራስሽ ለማጥ በቃ አው ዲሳይድ አደረኩኝ ማለት ኢትስ ናት ወርዝ ኢት ተሞክሮሽ ወስደሽ ማለት ነው። ሰባት የራስሽን ስታጠፊ ስምንተኛ በጣም ምን ያረጋለኝ እንትን አረጋለኝ በቃ ገብቷል ወይ ፍለፊት ሰው ይኖራል ወይ የሆነ ነገር ያው ከልጅነቴ ነው የሞከርኩ ያልኩት። ላይክ ይስራይ ስራ እንኳን አላቀ መሞከረው ብቻ ማስቆም ስለምፈልግ ብቻ ነው መሞከረው ገብቷል አባባሊ። ያኔ ግን በደንብ አስቤበት በደንብ ሪሰርች ሰርቼ ምን መውሰድ እንዳለብኝ ምን ማድረግ እንዳለብኝ በደንብ አርጌ ነው ሞከርኩት የነበረው። ያው እንዳት ነው አልነግረ ሪሰርቹን ማወቅ አልፈልግ አይ ኖ እንኳን ተረፍሽ አይ ኖ ቲንክ ዩ በጣም አመሰግናለሁ። እና የዛኔ በቃ ከኔ ኮንትሮል ውጪ ነበር እና እግዚአብሔር ሰዎችን በመገኘት በሌለባቸው ሰዓትና ቦታ ላይ እንዲገኙ ነው ያደረጋቸው። እኔን ብቻ ዛ መንገድ አሁን ላይ ሆኜ አጋጣሚ እንዳልሆነ አውቃለሁኝ። የዛኔ ግን የሚመስለው አጋጣሚ ነበር ይመስለኝ። እና አንድ ጓደኛዬ ነበረች ያገኘችኝ እና ምን እየሰራሽ ነው ምናምን ነገር ብላ አናግራኝ፣ ከዛ አይ ምናምን ብዬ ፎገርኳት። እዛ ጋር ልገባ ነው ካፌ ምናምን ብያት እሺ ምናምን ብላኝ ሄደች። ከዛ በኋላ ያው ቀድሞ ባለቤት እህት ነበር ደውዬ በቃ ልጄን አደራ የመጀመሪያ ልጄን ወልጄ ነበረ የዛኔ እና አደራ እንደዚህ እንደዚህ ምናምን ምናምን ብዬ ለእሷ ነግሬያት ነው ስልኬን ያጠፋሁት የነበረው። እና እሷ ለሱ ደወለችለት ብቻ ተደዋውለው ምናምን ሲያወሩ እስቲ ጓደኛዋ ጋር ይደወል ተብሎ ጓደኛ ጋር ደወሉላት እና እንዲህ እንደዚህ አካባቢ አይቻታለሁ ምናምን ብላ እዛ አካባቢ መጥተው ከዛ የት ልትሆን ትችላለች ብለው አስበው ራንደምሊ ነው እዚህ ብትሆንስ ብለው ገብተው ሲጠይቁ ከዛ በኋላ እዛ መሆኔን የተረዱትና ባይ ዘን እኔ ፓስ አውት አድርጌ ምንም አይነት ነገር አላቅም። እነሱ እንትን ሲሉኝና ሩም ውስጥ ነው የነበርኩትኝና ኢቭን እዛ ሩም ውስጥ ራሱ የገባሁበት አጋጣሚ ለእኔ ማለት እንደ አጋጣሚ ነበር። ብርሃን የሌለበት ክፍል አልወድም ከድሮም ጀምሮ እና በጣም ልጅም ሆኜ ጨለማ ነገር ነበር እና ብዙም ቤታችን ብርሃን ስለማይገባ ይደብረኝ ነበር በጣም። እና ሳድግ የራሴን ላይፍ ስጀምር በቃ ፕሪፈር ማደርገው በጣም ይሄ ናቹራል ላይት የሚገባበትን ክፍል ነው። እና ሄጄ መድኃኒቱን ውጫው ሆቴል ገብቼ ልተኛ ነው እኔ ዲሳይድ ያደረኩት። እዛ ገብቼ የመረጥኩት ክፍል ስታስገባኝ ልጅቷ ጭልም ያለ ነው እና አልፈልግም እዚህ ክፍል ማለት ኦልሬዲ እኮ እየወሰደኝ ነው እና አልፈልግም ብያት ሌላ ክላስ ስትቀይረኝ ሙሉ ለሙሉ አንዱ ግድግዳ መስታወት ነበረ። እዛ ገብቼ ፓስ አውት አደረግኩኝ እና እነሱ እዛ ተከራክረው ምናምን ፖሊስ ካልመጣ ያው አይቻልም እንደዚህ አይነት ነገር መግባት ሲባሉ ሰብረው ነው መስታወቱን የገቡት። መታሰር ካለብን የምንታሰር ብለው ያንን መስታወት ሰብረው ከዛ ሆስፒታል ሄድኩኝ ምናምን ከዛ ያው ተረፍኩኝ። ትረፊ ያለሽ ነሽ አንቺ። ሶ የመጨረሻው አቴምቴ ላይ ከተረፍኩኝ በኋላ ቤተሰቦች የሚያው ተነገራቸውና ውጪ ነበሩ ወደዚህ መጡ። ትንሽ ተደናገጡ። የዛኔ ነው በደንብ ያው የሆነ ችግር እንዳለ የተረዱት። ግን ስቲል ምንድነው የሚያስቡት እኔ ጋር እንዳለ ችግሩ ነው፣ እኔ እንደማጋን ነው፣ እኔ በቃ ሳይኮሎጂካል የሆነ ችግር እንዳለብኝ ነው የሚረዱት እነሱ እንጂ የነበረን ቻይልድሁድ አፌክት እንዳደረገን ያው የመቀበል እንትን የላቸውም። ስለዚህ ወደ እኔ ነው አሁንም ዳይሬክት ያደረገው። ሶ ጸበል መሄድ አለብሽ ምናምን ተባልኩኝ። ጸበል ሄድኩኝ፣ ጸበል ተጠመቅኩኝ። ጻድቃኔ ማርያም ሄጄ ለ7 ቀን የቆየሁት የነበረው
ደስ የሚል ጊዜ ነው ያሳለፍኩትኝ። እንደውም በጣም እየተጠበቅኩ ነበር ካሁን ካሁን በቃ የሆነ መንፈስ ራስን አጋለጠ እየተባልኩኝ ምንም የለም። እኔ የሚሰማኝ የነበረው ስሜት እጅግ በጣም ደስታ ነበረ። እዛ ቦታ ላይ ትንሽ ትራግል አድርጌያቸዋለሁ መጀመሪያ ላይ። በቃ በጣም ያናዳል አይደለ? አንተ ሰይጣን አለብህ ብትባል ደስ የሚል ስሜት የለውማ። ችግርህን ለመግለጽ እየሞከርክ ወይም ደግሞ የሆነውን ነገር ለማስረዳት እየሞከርክ እነሱ የሚያዩበት አንግል ደግሞ ሌላ ስለነበረ መጀመሪያ ላይ ትንሽ ትራግል አድርጌያቸው ነበረ። ከዛ ልክ እዛ ቦታ ከደረስኩኝ በኋላ ግን ኢነር ፒስ ነው ያገኘሁትኝ። እና ማንም ሰው ይቅር እንደውም ሂዱ ነው ያልኳቸው። ከፈለጋችሁ እኔ ብቻዬን እቀመጣለሁ ችግር የለውም። ሰላም ነው የሰጠኝ። በቃ እረፍት ነገር ነው ያገኘሁትኝ። እና ከዛ በቃ መጠመቅ ጀመርኩኝ። ለሊት 9 ሰዓት ተነስተን ጸሎት እናደርጋለን፣ እንሰግዳለን፣ ዋሻ ሄደን እንጸልያለን። እና በቃ ማለት እንደ አሁን የምትለው የመሳቅ መጫወት እና እዛ የሚያውቁ የተከራዩ ምናም ሰዎች አሉ፣ ያው ጸበል የሚጠመቁ ምናም። እና አንቺ እንደዚህ አይነት ሰው ሆነሽ ነው እንደዚህ አይነት ነገር የምትሞክሪው? ለምንድን ነው እንደዚህ የምትሆኝ ምናምን ይሉኛል በጣም ብዙ ሰዎች። ልክ እንደዚህ ተጫዋች ነሽ፣ ሳቂታ ነሽ እና ለምንድን ነው? ባህሪሽ ድሮም ነበር ማለት ነው? አለ ባህሪ አለ፣ ግን ውስጥ ያለው ነገር ግን በቃ ክሊርሊ አንደርስታንድ አላደርገውም። ለምን በቃ ከሰው ጋር ብጫወትም ብስቅም ያኛው ሳቲስፋክሽን ግን የለኝም። ገብቶሃል? ኢነር ፒስ የሚባለው ነገር እሱን ነገር አላገኘሁትም። እና ዝም ብሎ ነበረ በቃ ትጮታለህ፣ ትስቃለህ፣ ያልፋል። ከዛ በኋላ ብቻዬን ስሆን የሚሰሙኝ ስሜቶች እና ወይም የሆነ ችግር ሲገጥመኝ የሚሰሙኝ ስሜቶች መልሰው ዲፕሬስድ እንደሆነ እና ያው ማንም ሰው አይፈልገኝም፣ ማንም ሰው አይረዳኝም የሚሉት ነገሮችን ተመልሰው እንዲመጡ ያደርገኝ ነበረ። 7 ቀን ተጠምቄ ወጣሁኝ፣ ተመልሼ መጣሁኝ። ከዛ ሁለተኛ ልጄን አረገዝኩኝ። ሁለተኛ ልጄን አርግዤ ቆንጆ ጊዜ ነበረ ያሳለፍኩት። ጥሩ ነበረ ትዳሬ ላይም የነበረው ሁኔታ፣ የዛኔ ደስተኛ ነበርኩኝ። ከዛ መልሼ ልክ ትንሿን ሁለተኛዋን ልጄን ልወልድ አካባቢ ድጋሚ መጋጨት ጀመርን ከባለቤቴ ጋር፣ ድጋሚ ኢሹዎች መነሳት ጀመሩ እና ያ ስሜት ውስጥ ልገባ ነገር ሆነ እና እንደውም መጀመሪያ ላይ የመጀመሪያ ልጄን ወልጄ መሀል ላይ ለተወሰነ ጊዜ ቴራፒ ምናምን ሄድ ነበረ። ጸበል ከመሄዴ በፊት በቃ አልፈልግም ብዬ ነበረ፣ በቃ አልችልም ከዚህ በላይ ብዬ ነበር እና እሱን ለማማከር ምናምን ያኔ ሄጄ ስለማቅ ልክ ሁለተኛዋ ልጅ ልወልድ ስል ድጋሚ ቴራፒ መሄድ ፈለግኩኝ እና በራሴ ማንንም ሰው ሳላማከር አጠያይቄ ሄድኩኝ እና አማከርኳት። አንድ ዶክተር ነበረች እና እንደዚህ እንደዚህ ነው ያሳለፍኩት ምናምን፣ በጣም ረዥም ሰዓት ነው ያወራኋት። እንደውም ከቀጠሮ ከነበረኝ በላይ ነው ሁላ በደንብ ኤክስፕሌን ያደረግኩላት እና ተመልሰሽ መምጣት አለብሽ፣ በአንድ ቀን የሚያልቅ ነገር አይደለም። ግን ለማንኛውም አንቺ ራስሽን ማወቅ መቻል አለብሽ። ራስሽን ዲስከቨር አድርጊ፣ በራስሽ ስራ ለመስራት ሞክሪ፣ ኢንዲፔንደንት ሁኚ፣ እሱን ነው የምመክርሽ አለችኝ እና እሺ በቃ ያንን ነገር አደርጋለሁኝ። ስለዚህ ያ ካማከርኳት ነገር አንጻር ትዳሬም ምን አንደርስታንድ አደረግኩኝ እንደማይሰራ ገባኝ። ማለት በቃ ያለሁበት አሁን የማሳለፈው በዛ ሰዓት ያሳለፍኩት ህይወት ጥሩ እንዳልነበረና ላይክ መቀየር እንዳለበት ተረዳሁኝ። ሶ ወለድኩኝ ልጄን። ሶ ቴራፒ ተመልሼ አልሄድኩኝም፣ እሷ ጋር ሄድኩኝ። አዎ በሄድኩኝ በሁለተኛ ቀን ምናምን ወለድኩኝ ልጄን። ስለዚህ በቃ ቴራፒውንም ተመልሼ አልሄድኩኝም፣ ግን መጽሐፍ አነብ ነበር እንዴት አድርጌ ትዳሬ ማስተካከል እንዳለብኝ እና አብዛኞቹን ነገሮች ወደ ራስህ ነው ዳይሬክት የሚያደርጉት። ምክንያቱም ራስህን ሂል ሳታደርግና የራስህን ችግሮች ሳትረዳ ይህን መረዳት የዛኔ አልነበረሽም። አሁን ያህል ያለኝን መረዳት ያህል አልነበረኝም፣ ግን በወቅቱ የዛኔም ቢሆን በጣም ኢንትረስትድ ነኝ። እንደዚህ ሳይኮሎጂካል ፋክትስ ምናምን የመሳሰሉትን ነገሮች የመከታተል የማንበብ ቪዲዮዎች የማየት ከዚያ የመሞከር ኤክሰርሳይሶችን ትዳር ላይ ምናምን በአጠቃላይ። ግን ችግሩ ከአንቺ ጋር እንደነበረ ያን አትረጁም። አሁን ኤክስፕረስ ስታደርጊው ከልጅነት ጀምሮ እንደመጣ እየነገርሽ ነው። አሁን ሂደታችንም በደንብ ስናወራ ማለት ነው። አሁን ነው ያን ነገር የተረዳሽው ነው? ያኔም ተረድተሽው ነበር ውስጥሽ እንደነበር? ይሄ ከቤተሰብ የራሴ ችግር እንዳለ በደንብ አውቃለሁኝ። ማለት ከራሴ ጋር እየፈጠሩብሽ ያሉት ነገሮች ያ ነገር እንደሆነ ታውቂ ነበር?
የልጅነቴ ትራማ እንደነበረ አው ግን አሁን ትራማውን እንዴት አርጌ አድሬስ እንደማደርግ ትራማዬ እንዴት አድርጎኝን እንደቀረጸኝ አይደለም ረዳው የመጣሁበት አመጣጥ በቃ ምን እንደነበር ይሄ አስተዳደጌ አፌክት እንዳደረገኝ አስባለሁኝ እንጂ በዲቴል አላቃቸውም ነበር ስለዚህ ያን ነገሮች ትዳሬ ላይ ሲንጸባረቁ ራሴን ለማሻሻል ሞከርኩኝና ያዩኝ ያዩኝ ከባለቤቴ ጋር ግን መስማማት አልቻለም ነው በቃ ላይክ እኔ በመከረም ምን ይሆናል ከሱ ሳይድ ደሞ የሆነ ነገር ይጣበቃል ገባክ ሶ ያን ነገሮች ሳይሆኑ ሲቀሩ አይ ዲሳይድድ በቃ ኢትስ ኢናፍ ግራቱም የኔን ማቋረጥ አልፈለኩኝ ገባ አባባሌ እና በዛ በትዳር ውስጥ ሆኜ ደሞ የተማኝ ስሜት ደስተኛ ለመሆን ኤክስትሪምሊ ማለት እኔ ለሆነ ያል ጊዜ በየቀኑ ለሊት ማለት ነው ፔን ይቀሰቀሰኝ ነበር ሳድነስ ኮንሱም ያደርገኛል እና ባለክስ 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 አይወጣም አይወጣም እና ምን አደረገኝ ካምላኪ ጋር ወላጣለኝ መጸለይ አቆምኩ በቤተ ክርስቲያን ምናምን ሳልፍ መጸለይ አቆምኩ በቃ ማለት ምን ብዬ እንደምጸልይውላ ግራ ገባኝና አባታችሁ ነው ይላልሁኝ እሳለማለሁኝ ከዛ በኋላ ሄዳለሁኝ በቃ መጠይቀውን ነገር ከእግዚአብሔር ጋር ሁላ መጣላት ጀመርኩኝ ምክንያቱም በልጅነት ይጀምሩ መጠይቀ የነበረው ነገር ማቴሪያል ነገር አልጠየቅኩት ገባ አባባሌ እንደሰው ወይ አብዛኛው ሰው ላይክ ቪዥዋላይዝ ያደርጋል መኪና ይኖረኛል ቤት ይኖረኛል እንደዚህ ያረጋሉ እንዴ እኔም ይታየኝ ባል ይኖረኛል ልጅ ይኖረኛል ያኛው በቃ ደስ የሚለው የፋሚሊ አብሮ ምንድነው በዓል ላይ ወይ ሌላ ነገር ላይ በቃ የቤተሰባዊ ቫልዩ ብለ የምትሰጣቸው ነገሮች እነሱን ነገሮች ኤክስፒሪየንስ አረጋለሁኝ ብዬ ከልጅነት ይስመኝ የነበረውን ነገር ሳጣ ከእግዚአብሔር ጋር መጣላስ ጀመርኩኝ እና ምንም ነገር አልጠየቅኩም ምንም ነገር አላደረኩም ምን አድርጌ ነው እንደዚህ አይነት ነገር ላይፍ ውስጥ የከተትከኝ ለምን ነው እንደዚህ አይነት ትዳር ውስጥ ደሞ በቤተ ክርስቲያን ምንም ተባለው ያው ትዳርህን መፍታት ትክክል እንዳልሆነ ስለሆነ ወይ አልፈታው ወይ ገባ አባባሌ ሆኜ ደሞ ደስተኛ ካልሆንኩበት ምንድነው ቫልዩ ገባክ ከዛ መጨረሻ ላይ አይ ዲሳይድድ ሜቢ ያለኛለው በቃ ለወራት ካለቀስኩ በኋላ የነቀን ነው ሜቢ እሱ አይደለም በቃ ይሄ this is not your life በቃ ይሄ ትዳሩ ወይም ደግሞ ኑሮ የኔ ላይፍ አይደለም ማለት ነው ያን ነገር መቀበልና ምን እንደሆነ ላይፌ መፈለግ አለብኝ ብያሰብኩኝ ስለዚህ በቃ የዛኔ ዲሳይድ አድርጌ ተለያየን ማለት ነው ከዛ በኋላ ነው ብዙ ነገሮችን ኤክስፒሪየንስ አድርጌ እንዳልኩ ምን ያክል ጊዜ ወንሻው ተከትዳር 3 አመት አለፈኝ 3 አመት አዎ 3 አመት አልፈኝ ስለዚህ 3 አመት ምን አዲስ ነገር አለ ኮምፕሊትሊ ላይፌ ተቀየረ ልክ ከትዳሪ ከተለያዩ በኋላ ከጓደኞቼ ጋር ምናምን አብሬ ጊዜ ማሳለፍ ጀመርኩኝ ኦፍ ኮርስ ምክንያቱም በቃ መርሳት ነው የምፈልገው ገባክ የተፈጠረውን ትራማ ይሄ በትዳሪ በተለይ ደግሞ መለያየት የሚለውን ነገር ለመቀበል ራሱ እጅግ በጣም ረጅም ጊዜ ነበር የፈጀብኝ ሶ ከጓደኞቼ ጋር አብሬ ጊዜ በማሳለፍበት ሰዓት አንድ ልጅ ተተዋወቅኩኝ ማለት ነው ሶ ይዛኔ just by being next to him የሆነ ደስታ ይሰማኝ ነበር እና I started enjoying my life በቃ ይሄ the simple things በቃ አልጨነቅ ልጆቼም አሉ ስራ ጀመርኩኝ እስከዛ ድረስ ስራ እየሰራሁ አልነበረ እና በደንብ አድርጌ ወደ ራሴ መምጣት ጀመርኩኝ የራሴን ማንነት በቃ ከትዳር ከምናምን ከተለያየ ነገር ውጪ ማን ነኝ የሚለውን ነገር as a friend በፊት የነበረ የነገር በአጠቃላይ ራሴን ሪፈር የማደርግበት ነገር ከቻይልድሁድ ጋር ከአስተዳደጊ ጋር በቃ እንዲያልተመደብኩም ነበር እንዲያልሆንኩም ነበር በቃ በልጅነቴ ወይ ሳላስ ወይ ሳላገነዘባ ገባሁኝ ምናምን የሚሉትን ነገሮች ሁሉ በሙሉ ትቼ just መኖር ጀመርኩኝ በቃ ደስ የሚል አይነት ከልጆች ጋር ታይም አሳልፋለሁ ከጓደኞች ጋር ታይም አሳልፋለሁ ስራዬን ሰራለሁ ሶ ሰልፍ ወርዝ የሚለውን ነገር ኤክስፒሪየንስ ማድረግ ጀመርኩኝ ማለት ነው ጠፍቶ የነበረው ኮንፊደንስ የመመለስ ጀመረ ይሄ ትምህርት ቤት ውስጥ ያልኩ በጣም ቀለም ተማሪ ነበርኩ ሃይ ስኩል ይያለው ያልኩ ነገሮች እነዛ ትሬቶች ወደ ስራዬ ማምጣት ጀመርኩኝ ከትምህርት ጋር ምንም ሪሌትድ አልነበረም ስራዬ የምሰራው ማርኬቲንግ ላይ ነው እኔ ተመረኩት ሲቪል ኢንጂነሪንግ ነው ግን ማገኛቸው ሰዎች ምናምን የሚሰጡኝ አስተያየት እኔም በስራ የማደርጋቸው ነገሮች ምናምን ሞር እኔ ቫልዩ እንዳለኝ ዋጋ እንዳለኝ ማተር እንደማደርግ
ብዙ ነገሮች ለውጦች ማምጣት እንደምችል መረዳት ጀመርኩኝ። ላይክ ከሌላ ሰው መጠበቅ ማቆም ገብቷል። ላይክ እንዲረዳኝ ሰው ራሴን መረዳት ራሴን አንደርስታንድ ማድረግ የሚሉትን ነገሮች ዲፕሊ ባይሆንም በቃ እንዲሁ ከላይ ከላይ ኤክስፒሪየንስ እያደረኩኝ በቃ ደስተኛ መሆን ጀመርኩ ነው ባጭሩ። ፎር ዘ ፈርስት ታይም በትክክል ላይፌ ምንም አይነት የሚያሳቅቅ ነገር ሳይኖርብኝ ኢንጆይ ማድረግ የጀመርኩትኝ የዛኔ ነው። በቃ ይሄ ልክ ሲንግል ማም ነኝ ልጆች አሉኝ በቃ አም ሃፒ አክሰፕት አደረኩት ራሴን ተቀበልኩት። በቃ ትዳር ነበረኝ አልተሳካም ኢትስ ኦኬ። በጣም ደስ የማይል ቻይልድሁድ አሳልፌ ወይም የሚረብሹ ሱሳይድ አቴምቶች አድርጌም ቢሆን አልፌው ግን እዚህ ጋር ነኝ አይደለ? እዚህ ጋር ከመጣሁኝ በኋላ ደግሞ መጀመሪያ ስለ ራሴ ማሰብ አለ። ለልጆችህም የምትኖረው መጀመሪያ ለራስህ ስትኖር ነው። ለራስህ ሳትኖር ለልጆች መኖር አትችልም። እኔ ገብቶሃል? ላይክ እነዚህ ልጆች ከወለድኳቸው እዚህ ምድር ላይ ካመጣኋቸው የሆነ ሪስፖንሲቢሊቲ አለብኝ። ያንን ሪስፖንሲቢሊቲ የምወጣው ግን መጀመሪያ ለራሴ ኳሊቲ ታይም ስሰጥ፣ ራሴ ደስታዬን ሳገኝ፣ ምንድን ነው የሚያስደስተኝ፣ ምንድን ነው የምወደው ነገር፣ ምንድን ነው በላይፌ አቺቭ ማድረግ የምፈልገው ነገር የሚሉትን ነገሮች ማየት ጀመርኩኝ ነው። ጊዜ ፈጀብሽ ግን ከትዳር በኋላ ዲቮርስ ካረግሽ በኋላ ይህን እንደዚህ ሂል እስክታደርግ? አም ስቲል ሂሊንግ ኢትስ ጀርኒ። በደንብ ግን እስክገባበት አክሰብት ያደረግሽበት ፓርት አለች አይደለ? አዎ፣ አመት ምናምን ከዛም በላይ ማለት በደንብ በቃ ላይክ እየተገለጠ ነው። አንዱን ነገር ሂል ስታደርገው ሌላ ነገር ሪሰርፌስ ያደርጋል። ላይክ ያላሰብከው ከሰው ጋር ስትጋጭ ወይ የምትናገራቸው ንግግሮች የሆነ ነገር ትሪገር ያደርጋል። አሁን ኤንገርህን የሚያነሱት ነገሮች የሚያስነሱት ነገሮች አሉ። በዛ ነው የምታውቀው፣ ለምን እንደዚህ ሆንኩኝ፣ ለምን እንደዚህ ሪያክት አደርጋለሁ። አሁን ለምሳሌ እኔ ሰው ስልክ ሳያነሳ ሲቀር ምናምን እበሳጫለሁ፣ ወይ እንትን የሚያደርጉኝ ነገሮች አሉ፣ ውስጤን የሚነቀንቁኝ ነገሮች። እነዛን ነገሮች ኖቲስ ማድረግ ጀመርኩኝ። ለምንድን ነው? ቢካዝ አዝ አ ቻይልድ አይ ፌልት ኢግኖርድ። ገባክ? ኢሞሽኔን ኤክስፕረስ ለማድረግ ወይ የሆነ ነገር ለማድረግ ኢግኖር ስደረግ ስለነበረ አም አፍሬድ የሆነ ሰው አሁን ኢግኖር ያደርገኛል፣ ይዘጋኛል። ብቸኝነት ምፈራው ለዛ ነው። ብቻዬን መሆን መቀመጥ የሚያሰራኝ ሁሌ ውጭ ነኝ፣ ሁሌ ከሰኞ እስከ ሰኞ አስበው እቤት አልቀመጥም። ስራ ሰራለሁኝ፣ ለልጆቼ ታይም ሰጣለሁኝ። ከዛ ግን ውጭ ነኝ ሁሌ፣ ከሰው ጋር ነኝ፣ ከሰው ጋር ነኝ፣ ከሰው ጋር ነኝ። ለምን? ብቸኝነትን ስለምፈራው፣ ብቻዬን ስቀመጥ የሚሰማኝ የሚመጡት ሀሳቦችን መጋፈጥ ስለማልችል፣ እንደዛ እንደዛ አይነት ነገሮች። ይህንን ነገር ትሩ ታይም ነው አንደርስታንድ ያደረግኩትኝ እንጂ መጀመሪያ ላይ እንዲህ ክሊር ሊሆኑ አልተቀመጠልኝም ነበረ። ልክ ዲሳይድ እንዳደረግኩኝ በቃ ይሄ ነገር ትዳሩ አይሰራም ብዬ ዲሳይድ ካደረግኩኝ በኋላ ብሊስ ነው የተሰማኝ። ይሄ እንደሚባለው ሀሴት በቃ ይሄ ፍሪ ነው የሆንኩትኝ። ምክንያቱም ራሴን ነበር ማስጨንቅ የነበረው መስራት ቢኖርበትም ባይኖርበትም ይሄ ብሌም የማደርገው ነገር ራሴን ስለነበረ ልክ ያንን ነገር አይሆንም ብዬ ዲሳይድ ያደረግኩበት ሰዓት ላይ አይ ዋዝ ኮምፕሊትሊ ሃፒ። ተመልሼ ወደ ዲፕሬሽን ምናምን ከዛ በኋላ አልገባሁኝም በጨራሽ። ከራስሽ ጋር ታረቅሽ በቃ። አክሰፕት ማለት እሱ ነው። ላይክ ይሄ ነገር አይሰራም በቃ። በጣም መጋጭ የነበረው እንዲሰራ የማደርጋቸው ጥረቶችና ፌል ሳደርግ አሁንም ሞክራለሁኝና ኮንስታንትሊ ፌል አደርጋለሁኝ። ስለዚህ እሱ ነበረ በጣም ኤንግሪ የሚያደርገኝ ወይም ደግሞ ዲፕሬሽን አንሃፒ ምናምን የምትላቸውን ነገሮች በአጠቃላይ የሚቆጣጠረኝ። ልክ ያንን ነገር ዲሳይድ ሳደርግ በቃ ደስታ ብቻ ነው የተሰማኝ፣ ሪሊፍ ነው የተሰማኝ ኮምፕሊትሊ። እንዴ እንደዚህም ከዚህ ፐርስፔክቲቭም ላይፌን ማየት እችላለሁ እንዴ ነው ያልኩት። ሳምንት አልፈጀብኝም እኔ፣ ምክንያቱም ውስጤ ብዙ ነገር ነበረ። እዛ ታፕ አላደረኩ እዛ እንትን ውስጥ ፊሊንግ ውስጥ ስላልገባው ነው እንጂ እንዴት ነው ሬዚስት የምታደርገው ነገር? የማይሰራ ነገር ላይ ሬዚስት ስታደርግ ነው ሰፈር የምታደርገው። ያንን ነገር ፉሊ አክሰፕት አድርገ ልክ እንዳለበት አክሰፕት አድርገ ግን ሙቭን ስታደርግ በቃ ፒስ የሚለውን ነገር ኤክስፔሪየንስ ታደርገዋለህ። እና ለእኔ በጣም አጭር ሰዓት ነበረች፣ ምንም ጋፑን ላልፈጀብኝም ነው።